ሰላም ይብዛላችሁ የተወደዳችሁ ኢቫንጀሊካል ቲቪ ተመልካቾቻችን። ይህ ኢቫንጀሊካል ቲቪ የወንጌል አማኞች ድምጽ ነው። የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ቢኒያም ሱፋ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ወደ ቀዳሚው ዜና ስናልፍ የኢትዮጵያ ወንጌላዊት ቤተክርስቲያን መካና ኢየሱስ የ2016 ዓ.ም የመጽሐፍ ቅዱስ ክብረ በዓልን አስመልክቶ ለማህበረ ምዕመናን ገለጻ ተደረገ። በአዲስ አበባ ሲኖዶስና በማዕከላዊ ኢትዮጵያ ሲኖዶስ ስር በሸገርና አዲስ አበባ ከተሞች ለሚገኙ ማህበረ ምዕመናን በበዓሉ መርሃ ግብሮች ዙሪያ ገለጻና ውይይት ተካሂዷል። በመርሃ ግብሩ መሪ ቄሶች፣ የሽማግሌ ተወካዮችና የወጣቶች አገልግሎት አስተባባሪዎች ተካፍለዋል። ለበዓሉ አከባበር የሚያግዙ ፖስተሮች፣ መርሃ ግብሩን የያዙ ህትመቶች ተከፋፍለዋል። በዘንድሮ በዓል ለሶስተኛ ዓመት የሚከበረው የመጽሐፍ ቅዱስ ሳምንት በወርሃ ሰኔ በድምቀት የሚከበር ሲሆን በያዝነው ዓመት በልዩ ሁኔታ መጽሐፍ ቅዱስ ወደ አፋን ኦሮሞ ቋንቋ በኦኒሲሞስ ነሲም የተተረጎመበትን 125ኛ ዓመት ምክንያት በማድረግ በተለያዩ መርሃ ግብሮች እንደሚከበር ተገልጿል። ከበዓሉም ጋር ተያይዞ በመላው የቤተክርስቲያኒቱ ማህበረ ምዕመን ከግንቦት 11 እስከ ግንቦት 25 ቀን 2016 ዓ.ም ባሉ ሶስት ተከታታይ እሁዶች 100,000 መጽሐፍ ቅዱስ የማሰባሰብ ንቅናቄ ይደረጋል። ለዚህም ንቅናቄ የበኩላቸውን አስተዋጽኦ እንደሚያደርጉ ተሳታፊዎች ገልጸዋል። የኢትዮጵያ ወንጌል አማኞች ቤተ ክርስቲያን በደቡብ ምዕራብ አዲስ አበባና አካባቢ ክልል ለሶስት ክላስተር ግንቦት 6 ቀን 2016 ዓ.ም ከአጥቢያ ለተውጣጡ የወንጌል ስርጭት ተወካዮች የግንቦት ወንጌል ስርጭት በተመለከተ የአንድ ቀን ትምህርት መስጠቱን ከቤተ ክርስቲያኒቱ ማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። በዘጸአት አፖስቶሊክ ሪፎርሜሽን ቤተ ክርስቲያን የቤተሰብ ወር የተከበረ መሆኑ ተገለጸ። ወሩም ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 እስከ 28 መሰረት በማድረግ እየተከበረ መሆኑን ከቤተ ክርስቲያኒቱ ያገኘነው መረጃ ያመለክታል። የቤተ ክርስቲያኒቱ መሪ ሐዋርያ ዮሐንስ ግርማ ጨምሮ የተለያዩ መሪዎች ወሩን በማስመልከት የተለያዩ ትምህርቶችን እያስተማሩ ይገኛሉ። መሪዎቹ በመልእክታቸው እግዚአብሔር ከመጀመሪያ ጀምሮ ማየት የፈለገው የእርሱን መልክና ምሳሌ የተሸከመ ምድር የሞላት ትውልድ ነው ያሉ ሲሆን ይህንን ለማሳካት ከሰማይ ወደ ምድር የተዘረጋ ቤተሰብ የሚባል መለኮታዊ ስርዓት መኖሩን ተናግረዋል። በማህበረሰብ መካከል እንደ አባት ሆነ እንደ እናት የተሰጠን ኃላፊነት ለመወጣት ምናልባት ለጊዜው የሆነ መከራ በመታገስ ለልጆቻችን የምናወርሰው የጽድቅ እግዚአብሔርን የመፍራት የቅድስና ህይወት ይኖር ዘንድ በታማኝነት ራሳችንን ልናስገዛ ይገባል ብለዋል መሪዎቹ በመልእክታቸው። በመጨረሻም እኛ የተገዛንለት የህይወት ስርዓት ወደሚቀጥለው ትውልድ ስለሚተላለፍ ለቀጣዩ ትውልድ የምናሻገረው የህይወት አይነት ልብ ልንል ይገባል ያሉት ሲሆን ተገቢውን የአባትነትና የእናትነት ሚና በትውልድ መካከል እንድንወጣ እግዚአብሔር በነገር ሁሉ ይርዳን በማለት መልእክታቸውን አስተላልፈዋል። የኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ክርስቲያናት ህብረት የአዲስ አበባና የሸገር ከተማ ጽህፈት ቤት የስራ አስፈጻሚ እና የማኔጅመንት አመራር አባላት ስብሰባ አካሄዱ። በዕለቱም የኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ክርስቲያናት ህብረት ሰብሳቢ ሐዋርያ ዮሐንስ አብራ መልእክት ያስተላልፉ ሲሆን የህብረቱ ጠቅላይ ጸሐፊ ሐዋርያ ተሰማና የህብረቱ ምክትል ፕሬዚዳንት ዶክተር አማኑኤል መልእክት አስተላልፈዋል። የህብረቱ የአዲስ አበባና የሸገር ከተሞች ጽህፈት ቤት ሰብሳቢ ሐዋርያ ሮቤል ወልደ ጨርቆስ የመወያያ አጀንዳዎችን አቅርበው በስብሰባው ላይ በተለያዩ በወቅታዊ በቀጣይ የስራ እቅድና በአስቸኳይ ጉዳዮች ላይ የተወያዩ ሲሆን የተለያዩ ውሳኔዎችም አስተላልፈዋል። የኢትዮጵያ ወንጌላውያን አባቶች አገልግሎት ለሁለት ቀናት የቆየ ልዩ ፕሮግራም አካሄዱ። የኢትዮጵያ ወንጌላውያን አባቶች አገልግሎት ለሁለት ቀናት የቆየ ልዩ የህብረት ጊዜ በአዳማ ከተማ አካሂደዋል። አገልግሎቱ በናዝሬት ሪፍት ቫሊ ሆቴል ለሁለት ቀን ከሁሉም ቤተ እምነቶች የተውጣጡ ከ50 ዓመት በላይ ወንጌልን ያገለገሉ ቤተ ክርስቲያን የመሩ ለወንጌል ዋጋ የከፈሉ መንፈሳዊ አባቶች የጋራ የህብረት የእረፍት አብሮ የመብላት እንዲሁም እርስ በርስ የመበራረክ ለምድሪቷ የመጸለይና የመባረክ ፕሮግራም አድርገዋል። የሲንድሚ ግሎባል ሚሽን ፕሬዚዳንት ዶክተር አንተነ ታዬ አገልግሎቱ በየስድስት ወሩ ይህንን ተግባር እያከናወነ እንደሚገኝ ገልጸው ስላደረጉት መልካም ተግባር አባቶችና እናቶች በብዙ ደስታ ከቤተሰቡና ከራዩ ጭምር የባረኩት ሲሆን ሲንድሚ ግሎባል ሚሽን ለቤተ ክርስቲያን ተከላ የሚያሰማራቸውን ሚስዮናውያንን አባቶችና እናቶች ባርከው ለአገልግሎት መለየታቸውን ተገልጿል። የኢትዮጵያ ወንጌላውያን አባቶች አገልግሎት ዋና ጸሐፊ የሆኑት መጋቢ ያመሉ ጌታ በበኩላቸው አባቶችንና እናቶችን እናክብር በማለት መልእክታቸውን አስተላልፈዋል። የተወደዳችሁ ተመልካቾቻችን ከኢቫንጀሊካል ቲቪ የሚተላለፉትን ዜናዎቻችን ነው የተከታተላችሁ የምትገኙት። አሁን ደግሞ ከውጭ ላገኘናቸው ዜናዎች እናልፋለን። አብራችሁን ቆዩ። ለወንጌላዊ ቢሊ ግራሃም በአሜሪካ ኮንግረስ ሐውልት ሊቆምላቸው መሆኑ ተገለጸ። የታዋቂ ወንጌል ሰባኪ ቢሊ ግራሃም ሐውልት በዋሽንግተን ዲሲ በሚገኘው የአሜሪካ ኮንግረስ አባላት መሰብሰቢያ ዩኤስ ካፒታል ሊቆም እንደሆነ ተነገረ። ከወንጌላዊ ቢሊ ግራሃም ህልፈት 6 ዓመት በኋላ በዚህ ሳምንት በኮንግረስ ህንፃ በሚከናወነው
የአሜሪካ ባለውለታ የሆኑ ጥቂት ሰዎች ውቅና በሚሰጥበት ስነ ስርዓት ሐውልቱ ለህዝብ እይታ ይፋ እንደሚሆን ተነግሯል። በህንፃ ሐውልት እንዲቆም ሁሉም የአሜሪካ ግዛት ሁለት ሁለት ድርሻ የሚሰጠው ሲሆን ወንጌላዊ ቢሊ ግራሃም የኖሩበት የሰሜን ካሎሪን ምክር ቤት የነጭ የበላይነት የሚያቀነቅኑ የግዛቱ ገዢ በነበሩት ቻርለስ ብራንትሊ አይኮክ ምትክ የቢሊ ግራሃም ሐውልት እንዲተካ በ2015 ድምፅ ተሰጥቶ ነበር። በ2018 በ99 ዓመት እድሜያቸው ያረፉት ወንጌላዊ ቢሊ ግራሃም በ60 ዓመታት የወንጌል አገልግሎታቸው በዓለም በ185 ሀገራት ለሚገኙ 215 ሚሊዮን ሰዎች ወንጌልን የሰበኩ ታላቅ አገልጋይ ናቸው። በአሜሪካ ኮንግረስ ህንፃ የሚቆመው የእኚህ ታላቅ አገልጋይ ሐውልት 7 ጫማ ቁመት ሲኖረው በላዩ ላይ የዮሐንስ ወንጌል ምዕራፍ 3 ቁጥር 16 እና 14:6 እንደተቀረጸበት የዘገበው ክርስቲያን ሄርላይን። የተወደዳችሁ ተመልካቾቻችን ለዛሬ ያዝንላችሁ ዜናዎች እስካሁኖቹ ናቸው። ዜናዎቹን እኔ ቢኒያም ሱፋ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ወደ እናንተ አድርሰናቸዋል። ማንኛውም አይነት መንፈሳዊ ክንውን የሚዲያ ሽፋን ማግኘት የምትፈልጉ አካላት እስክሪናችን ላይ በሚገኙ ስልክ አድራሻ እኛ ማግኘት የምትችሉ መሆኑን ለመግለጽ እንወዳለን። ከቀሪ የኢቫንጀሊካል ቲቪ ፕሮግራሞች ጋር መልካም ቆይታ። ሰላም።